በኢትዮጵያ ጉዳይ በተለይም በሰሜን ኢትዮጵያ እየተካሄደ ባለው ጦርነት ዩናይትድ ስቴትስ ያዘችው አቋም አሳድሮብናል ባላችሁት ስጋት ሳቢያ ባለስልጣናቱን ለመድረስ መሆኑን ያመለክታል። እስቲ ተቀላላውን የደብዳቤያችሁን ዋና ፍሬ ነገር በመረዳት እንጀምር። ምንድነው አላማው? ምንስ እንዲደረግ ነው ተስፋ ያሳደራችሁት? አይሽ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። በመጀመሪያ በጣም አመሰግናለሁ። አሁን እንግዲህ 9 ወር ሊሆነው ነው በሰሜኑ ክፍል ጦርነት ከተነሳ። ዋና ሐሳብ ያ ጦርነት ኢትዮጵያ ተገዳ የገባችበት ጦርነት ነው። ያሁን ወሳለ ግን አሜሪካ ያላት አቋም ጦርነት ያስነሳውን አካል ሳይሆን በጦርነት የተገፋውን የኢትዮጵያን ሕዝብ ጥያቄና አቋም ያለመደገፍ ነገር አይፈናል። አጠቃላይ በደብዳቤው የገለጽነው የአሜሪካ አቋም እንዳየነው ብዙ ሊባሉና ሊሆኑ የሚገባቸው ነገሮች ሳሉ የማይባሉና የማይሆኑ ነገሮችን አይተናል። ለምሳሌ በደብዳቤያችን ላይ እንዳየነው የህፃናት ወታደሮች በህዋት ገብተው ኒውዮርክ ታይምስ ሳይቀር በአግባቡ ገልጿል። በዚያ ላይ አሜሪካ ምንም ያለችው ነገር የለም። እንደገና የሱዳን መንግስት ኢትዮጵያን ወሮ የኢትዮጵያ መሬት ላይ ነው ያለው ምንም ነገር ሳይሉ የኢትዮጵያ ክፍለ ሀገር የሆኑትን በክፍለ ሀገር ደረጃ የተከለሉትን ክልሎች ከሌ ክልል እዚህውጣ ከሌ ክልል እዚህግባ ብለው በአንድ ሀገር ሉዓላዊ ውስጥ ገብተው የተናገሩትና የሚሉት አቋም አድልዎ ያለበት ነው። ለኢትዮጵያ የሚጠቅም አይደል። ሌላው ቀርቶ የአሜሪካ መንግስት አቋም ለአሜሪካ እንኳን የሚጠቅም አይደል። እኛ አሜሪካ ነው የምንኖርታችንም ብዙዎቻችንም የአሜሪካ ፓስፖርት አለን። የምናገለግለው ህዝብ ደግሞ ብዙ አሜሪካዊ ነው። ስለዚህ አሜሪካ በየትኛውም ቦታ ከፍ እንድትል ነው የምንፈልገው እኛ። ግን አሁን የያዘችው አቋም የአሜሪካንን ትልቅነት የሚያሳይ አይደል። ለአሜሪካ እንኳን የሚጠቅም አይደል። ስለዚህ ይሄንን በደንብ እንዲያውቁ ነው የፈለገ። በደንብ ማየት አለባችሁ። መልካም። እውነት የሆነውን ነገር ማየት አለባችሁ። የያዛችሁት ነገር ከእውነት ጋር አይደለም ነው ዋናው። መልካም። በደብዳቤያችሁ ከተዘረዘሩ አንዳንድ ነጥቦችን ላንሳት። በእንግሊዘኛ ለውጭ ጉዳይ ሚኒስትሩ የጻፋችሁትን በተዛማች ወደ አማርኛ መልሼ ነው የምጠይቀው። ላለፉት 3 አስርታት የዘለቀ ዘውግና ሃይማኖትን ለይቶ የተነጣጠረ በተለያዩ ቦታዎች ይደርስ የነበረው የጭካኔ ምግባርና ኃይለ ጥቃት እርሱ እንደተሰማው ረብሾናል ይላል። የሳቸውንም ስሜት ለመጋራት የገለጻችሁበት ሐሳብ ላይ ደብዳቤያችሁ በተጨማሪም በአገር ውስጥም ሆነ ከአገር ውጪ ይህን ንጹሃን በግፍ የሚገደሉበትን የጭካኔ ጥቃት ለመደጎምና ለመርዳት የሚደረጉ ጥረቶችን አብረውን ይቃወሙ ይላል። የዩናይትድ ስቴትስ መንግስት እነኚህ አሁን እናንተ ያነሳችኋቸው እንቅስቃሴዎች ላይ ምንድነው በተጨባጭ አቋሙ? እናንተ ይሄን ሐሳብ እንድታነሱ ያደረጋችሁ? በመጀመሪያ አጠቃላይ ህዋት ኢትዮጵያን ከተቆጣጣረ ጊዜ ጀምሮ ዋንታ ነገሩ አዲስ ነው። ሁሉ ነገር ጂኦግራፊው አዲስ ነው። አይዲዮሎጂው አዲስ ነው። ስለዚህ ከመጀመሪያ ጀምሮ ከስልጣን እስከተወገደበት ጊዜ ድረስ በኢትዮጵያ ውስጥ የዘርና የሃይማኖት ችግር ሲፈጠር ነው የኖረው። 30ዎቹ አመቶች በሙሉ በስደት በግድያ በርስ በርስ ጦርነት በመገዳደል ነው የኖረው። ይህንን አሜሪካኖቹ ራሳቸው ያውቃሉ። አሁን ደግሞ በሚደረገው እንቅስቃሴ የህዋትን ችግር በመቃወም ፈንታ ኢትዮጵያ የምታደርገው በኢትዮጵያ ለምሳሌ በጦርነቱ ከ75% በላይ የኢትዮጵያ ህዝብ ለትግራይ እርዳታውን ሰጥቷል፣ እርዳታ አድርጓል ላለፉት 8 ወራት። ያንን ምንም እውቅና ሳይሰጡ እርዳታ አልደረሰም፣ አጠቃላይ ነገሮች ሁሉ ትክክል አይደሉም የሚል ነው የሚናገሩት። አንድ እሱ። ሁለተኛ በብዛት አሁን ባለንበት ደረጃ እንኳን ግድያም ይካሄዳል፣ ከተማም ይወድማል። አጠቃላይ በአገሪቱ የሚደረገው አሁን በጠቅላላ በአፋርና በአማራ ክልል የሚደረገው ስቃይና ውድመት የአሜሪካ መንግስት አንድም እንኳን ሲኮንን አናይም። የአሜሪካ የዓለም አቀፍ እርዳታ ድርጅት ኢትዮጵያ ያለው ህዋቶች በአማራን ክልል ያለውን ትናችን በሙሉ ሰርቀውታል፣ አውድመውታል የሚል እሱም ብቻ ሲናገር ሰማን እንጂ አንድም የአሜሪካ መንግስት ይህን አላል። ዓለም አቀፉ ማህበረሰብ ከሰብአዊ መብት ጀምሮ እስከ ተባበሩ መንግስታት ድርጅት
አንድም በኢትዮጵያ በኩል የሚደረገውን ነገር ኢትዮጵያ የምታደርገውን እንቅስቃሴ የሚደግፍ ሳይሆን ውሃቶች የሚሉትን ነው ብለው የሚናገሩት። ስለዚህ ይሄ ሚዛናዊ አይደለም። እርዳታ ራሱ በሚያደርጉበት ጊዜ አሁን ለምሳሌ ከ500,000 በላይ ተረጆች በአማራውና በአፋሩ አሉ። አጠቃላይ ሁኔታዎቹ ያዘነበሉ ናቸው፣ እውነትን የተከተሉ አይደሉም። ስለዚህ ትክክለኛ የሆነ ሚዛናዊ ሆኑ ማለታችን። ምክንያቱም አሜሪካ የፍትህና የዲሞክራሲ አገር ናት ብለን ነው የምናምነው። ሌላ አገር ባደርገው እኮ አይደንቀንም ይሄንን ነገር። ግን አሜሪካ ለሰው ልጅ መብት የቆመች አገር ናት፣ ለእውነት የቆመች አገር ናት፣ ለፍትህ የቆመች አገር ናት ብለን ስለምናምን ነው ይሄንን ነገር ያለው። በደብዳቤያችሁ ሌሎች በርካታ ጉዳዮችንም ታነሳላችሁ። በዩኔስኮ የተመዘገበው ታሪካዊ ቦታ ላይ የህወሓት ኃይሎች አካባቢውን በመቆጣጠራቸው ደርሷል ያላችሁትን ታነሳላችሁ። በአንጻሩ የፕሬዚዳንት ባይደን አስተዳደርና የውጭ ጉዳይ ሚኒስትር ብሊንከን መረጃዎችን የሚያገኙበትን ምንጭ ሰፋ እንዲያደርጉ የሚል ሐሳብም ቀርቧል። ለኢትዮጵያውያን በሙሉ በሚረዳ መልኩ፣ ለአገር በሚረዳ መልኩ የሚበጅ ነገር ይደረግ ስትሉ እስኪ ምንድነው በተጨባጭ እንዲያደርጉ የምትፈልጉት? ለምሳሌ አሁን በጠቅላላ ስለ ሰብአዊ መብት በሚጠናበት ጊዜ ትክክለኛ የሆነ ገለልተኛ ከሆነ ነው መያዝ ያለባቸው። እኛ መንግስትም ትክክል ነው እያልን እኮ አይደለም፣ ገለልተኛ ከሆነ አካል መያዝ ያለባቸው። አንድ እርዳታ በሚያደርጉም ጊዜ የተጎዳውን ማህበረሰብ ነው። በላሊበላ በኩል የተናገር ነው ጮጮ የሚባል ከሶስተኛው መቶ ዓመት ጀምሮ የነበረ ቤተክርስቲያን በመድፍ መተውታል፣ አድቀውታል። ይሄ አሁን ያ በዩኔስኮ የተመዘገበ ቅርስ ምናልባት እነዚህ ሰዎች አንድ ነገር ቢያደርጉት ዋስትና የሚሰጠው ማን ነው? አሜሪካኖቹ ይህንን ነገር ምንም አላሉ። ዓለም አቀፉ መሀል በዚህ ማህበረሰብ ምንም ነገር አላለም በዚህ ጉዳይ ላይ። ስለዚህ እኛ የምንፈልገው ትክክለኛ የሆነ ኢትዮጵያ ትልቅ ሀገር ናት። ከጣሊያን ወረራ ጀምሮ እስከ ሶማሌ ወረራ ድረስ ብዙ መከራ አይቷል፣ ግን ኢትዮጵያ አለች። ስለዚህ የአሜሪካ መንግስት ደግሞ ከምትኖረውና ካለችው አገር ጋር ነው እንጂ መስራት ያለበት እንዲሁ ዝም ብሎ ድርጅቶች ጋር ወግኖ የኢትዮጵያን ታሪካዊና ትክክለኛ የሆነ አቋም መግፋት የለበትም ነው። ስለዚህ የምንፈልገው እኛ ትክክል የሆነ መረጃ እውነተኛ የሆነ መረጃ መያዝ አለባቸው። አንድ ሁለተኛ፣ ከአንድ ወገን ብቻ አይደለም መረጃውን መያዝ ያለባቸው። የዓለም አቀፉ ሚዲያ ጠቅላላ የምናየው አንድም በኢትዮጵያ በኩል የሚደረግ እውነተኞች የሆኑ ኢትዮጵያውያን የሚያደርጉትን ሲዘግቡ አናይም። ስለዚህ እኛ የምንጠይቀው አሁን ገለልተኛ ሆነው ትክክለኛ በሆነ በገለልተኛ ሶርስ ላይ የተጠቀመ ነገር ማድረግ አለባቸው። በሁለተኛ ደረጃ እርዳታው ለህዝብ ነው መድረስ ያለበት እንጂ አሁን ብዙ መረጃዎች ተገኝተዋል፣ እንደውም ሰርቀው ወሰዱትም እያሉ ነው። ስለዚህ በብዛት ለተዋጊ የሚሰጠው እርዳታ ለህዝብ መድረሱን መረጋገጥ መቻል አለበት። ኢትዮጵያ በሺህ የሚቆጠር ዘመን የኖረች ሀገር ናት። ይችን ሀገር ታሪኳንና ማንነቷን ጠብቃ እንድታድግና ለአሜሪካም ትክክለኛ የሆነ አጋር እንድትሆን መርዳት ነው እንጂ ይህንን ዝም ብሎ ዝቅ አድርጎ እንደገና ትክክለኛ ባልሆነ ነገር ላይ መቆም ትክክል አይደለም ብለን እናምናለን። ህወሓት በመንግስት ራሱ አሸባሪ ተብሏል። አሁን ይህንን እንግዲህ ከትግራይ ህዝብ ለይተን ማየት አለብን። አንደኛው ችግራችን ይሄ ነው። እውነት እንነጋገር ግረባለ በተለይ ህወሓቶች ህዝቡን የሚያደናግሩት የትግራይን ህዝብና ህወሓትን አንድ አድርጎ የመመልከት ጉዳይ አለ። የትግራይ ህዝብ ህዝባችን ነው። አሁን እኮ የሚጎዳው በ90% የትግራይ ህዝብ ነው። የትግራይ እናቶች ናቸው እያለቀሱ ያሉ፣ የትግራይ ወጣቶች ናቸው እየሞቱ ያሉ። ይሄ የትግራይን ህዝብ ይወክላል ማለት ለትግራይ ህዝብ ስድብ ነው፣ እውነት እንነጋገር ከተባለ። ስለዚህ የአሜሪካ መንግስት ለትግራይ ህዝብ፣ ለኢትዮጵያ ህዝብ የሚጠቅመውን ነገር ነው ማድረግ ያለበት። ወንጀለኛውን ወንጀለኛ ማለት አለበት፣ እውነተኛውን ደግሞ እውነተኛ ማለት አለበት። በቀጥታ ግን ኢትዮጵያን እንደ ኢትዮጵያ መርዳትና እሷን ከፍ እንድትል ማድረግ ነው ያለበት። ምክንያቱም ያ ማለት ኢትዮጵያ ከፍ አለች ማለት አሜሪካ በምስራቅ አፍሪካ ከፍ አለች ማለት ነው። የአሜሪካ ከፍታ በምስራቅ አፍሪካ አብሮ ታየ ማለት ነው። ይህንን ነው ማለት የምንችል። መልካም። የመጨረሻ ባጭሩ የሚመልሱት ጥያቄ ላቅርብሎ። ከዩናይት ስቴትስ ገዛ ጥቅም ጋርም አያይዘውታል። በሌላ በኩል ደግሞ በአንጻሩ ምዕመኖቻችሁ ኢትዮጵያውያን አሜሪካውያን መሆናቸውን ዩናይት ስቴትስን ጉዳይ የተለየ ትኩረት እንደሚሰጡ ገልጠዋል። በሌላ በኩል ቀደም እውነተኛ መረጃ ይውጣ እንዳሉት በዩናይት ስቴትስ በኩል በተደጋጋሚ የሚሰማው ትግራይ ውስጥ በደል ደርሷል፣ ህዝብ ላይ ሴቶች ተጎድተዋል፣ ብዙዎች የመደፈር አደጋ ደርሶባቸዋል፣ ተደፍረዋል፣ ለረሃብ ተጋልጠዋል፣ የምግብ አቅርቦቱ እንዲቋረጥ ተደርጓል እያሉ ነው የሚከሱት። እና ከዛ አንጻር ምንድን ነው የሚታያችሁ?
እንደ ሃይማኖት አባቶች ኢትዮጵያን በሙሉ የሚጠቀሙበት ሁኔታ ለመስጠር በሚል ነው እና ይሄን ድብዳቤ ጻፋችሁት እሱ ላይ የዩናይትድ ስቴትስ መንግስት የሚያነሳውን እንዴት ትመለከቱታላችሁ? በእውነቱ ይሄ እኛም የኛም ጥያቄ ነው። ይሄ እናቶቻችን፣ እህቶቻችን፣ ወንድሞቻችን፣ አባቶቻችን ማንንም የትኛውን ቦታ ያሉት አይደለም ኢትዮጵያውያን ሰው የተባለ ጥቃት ደርሶበት መቀመጥ የለበት። ይሄ በገለልተኛ ወገን ተጣርቶ ያጠፋው ጥፋተኛ ፍርድ ማግኘት አለበት። ይሄ ቤተክርስቲያን አበክራ የምትናገረው ነው። ከዚህ ላይ በአሜሪካ መንግስት ጋር እንስማማለን። ነገር ግን አንዱን ሳይድ ብቻ አይደለም ይሄን ማድረግ ያለብን። እነሱ የሚሰሙትን ያህል እኛም እንሰማዋለን። የህወሓት ወታደሮች የኤርትራና የኢትዮጵያ ወታደር ልብስ ለብሰው እነሱ እየደፈሩ እነሱ እያሰሩ እነሱ እንትን እያሉ በዚያ መካኛሉ የሚባል ነገር አለ። ይሄም የሚባል ነገር አለ። ይሄ ወሬ። ስለዚህ ይሄንን ወሬውን ከእውነት ለይቶ ለማለት ገለልተኛ ጥናት አጥንቶ ስተተኛውን ለምንድን ነው ህቶቻችን የሚሰቃዩት? በየትኛው መለኪያ ነው ትግራይ ህቶቻችን እናቶቻችን እንደዚህ የሚደረጉበት? ስለዚህ ይሄ በከፍተኛ ደረጃ የምንቃወመው ነው። እናም ደግሞ ብራዚል ላይ ያለውን የአሜሪካንን መንግስት አቋም የምንደግፈው ነው። መልካም። አሁንም የምንለው ኢትዮጵያ እኔ አንድ መጽሐፍ ጽፌ ያለው ድብቁ መለኮታዊ ጥበቃ በኢትዮጵያ የሚል መጽሐፍ ጽፌ ያለው የዛሬ 10 ዓመት። የምትገርም ሀገር ናት። እግዚአብሔር የሚተዋት ሀገር አይደለችም። ስለዚህ ኢትዮጵያ ላትፈርስ፣ ኢትዮጵያ ጉዳት ላይ ደርስባት ነገር አሁን ያለውን ህዝብ ማሰቃየት ትክክል ስላልሆነ ማንም ሰው ይቺ ሀገር ኢትዮጵያ እግዚአብሔር ባቀደላት አላማ እየሄደች ያለች ሀገር ናት። እናልፈዋለን። ይህንን ስለምናልፈው በዚህ ጉዳይ ላይ ሁሉም ማህበረሰብ ጠብቆ ስህተቱን ስህተት፣ እውነቱን እውነት ብሎ በእውነትና በጽድቅ ኢትዮጵያ ላይ እውነትና ፍትህ እንዲመጣ መርዳት ነው የሚያስፈልገው ብለን ነው ምና መልካም ብፁዕ አቡነ ጴጥሮስ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ለጊዜው አመሰግናለሁ። እግዚአብሔር ይስጥልኝ። አፍሪካውያን ምሁራን የአህጉሪቱ ግጭት እንዴት መፈታት እንዳለበት የሚያሳዩ መጠነ ሰፊ መረጃዎች ጥቅም ላይ እንዳልዋሉ የሚያረጋግጥ አሳዛኝ አመላካች ነው። ኢትዮጵያ ወደ ገደል እያመራች በመሆኑ እርምጃ መውሰድ አለብን ብሏል። በግጭቱ ያሉ ወገኖችን የሚያሳትፉ የተለያዩ እርምጃዎች እንዲወሰዱ ያለበትንም ጥሪ አስተላልፏል። የቡድኑን መግለጫ ተከትሎም ዓለም አቀፍ የኢትዮጵያ ምሁራን የተባለው ማህበር በበኩሉ በሰጠው ምላሽ በኢትዮጵያ የቀጠለውን ግጭት አስመልክቶ ግጭቱ በሲቪሎች ላይ ያደረሰው እጅግ አውዳሚ ጥፋትና እንዲሁም በንብረትና በመሰረተ ልማቶች ላይ ስላደረሰው ጉዳት አፍሪካውያን ወንድሞቻችን ስጋታቸውን መግለጣቸውን እናደንቃለን። የአህጉሩ መቀመጫ የሆነችው ኢትዮጵያ የአፍሪካ ሀገሮችን ጥቅም ለማስጠበቅና ለማሳካት ላበረከተችውና የከበረ ላሉት አስተዋጽኦ ተገቢው ቅና በመስጠታቸውም የቦርዱ አባላት ምስጋና ማቅረብ ይወዳሉ ብሏል። ይሁንና አለ ዓለም አቀፉ የኢትዮጵያውያን ምሁራን ማህበር በዚሁ ምላሽ በሰጠበት መግለጫው። ይሁንና በደብዳቤው የተካተተው መልእክት ግን የኢትዮጵያን ሉዓላዊ አገርነት በአደባባይ የናቀና የጸሐፊዎችን ብስለት የጎደለው አስተያየት ያሳየ ነው ሲል ተችቷል። በአሸባሪው ድርጅትና በአንዲት ሉዓላዊት አገር መካከል የተዛባ ንጽጽር ለማድረግ ባሳዩት ጠባይም በእጅጉ አዝነናል ሲል ይዘረዝራል ማህበሩ በሰጠው ምላሽ። የቀደመውን መግለጫና ለርሱ የተሰጠውን ምላሽ በመንተራስ ትችት ያቀረቡ አንድ የፖለቲካ ተሟጋጅ